ባለፈው ሶስተኛው ክፍለ ጊዜ ያቆምኩት የካፌቴሪያዋ ልጅ ደሞዝ ሳይኖርህ እንዴት ትኖራለህ ብላ ጥያቄኝ እንደጠየቅኝ ገልጬ ለዛ የሰጠሁት መልስ በመቀጠል እጀምራለሁ ብዬ ነበር እና ከዛ ቀጥላለሁ እና ምንድን ነበር ያለችኝ? ደሞዝ ሳይኖርህ እንዴት ትኖራለህ ነበር ያለችኝ። እና ምን አልኳት? አሁን ጥያቄዎች ገብቶኛል። አሁን ለጊዜው በእጄ የተወሰነ የተጠራቀመ ብር አለኝ። በሱ እየገዛው እበላለሁ። ግን ያው በእጄ ያለው ገንዘብ ተጠቅሜበት ማለቁ አይቀርም። ገንዘቡን በልተህ በልተህ ስታቃ ደሞዝ ስለማታገኝ ደሞዝ ስለማይከፈል ምን ትሆናለህ ብለሽ መጠየቅሽ ነው ብዬ አልኳት። አሁን አለችኝ። ኦኬ እንግዲህ ገንዘቡ በልቼ በልቼ ሲያልቅ ምን ሆናለሁ የሚለውን ጥያቄ በተመለከተ ምንድን ነው የሚሆነው አልኳት። እንግዲህ ገንዘቤ ሲያልቅ በእጄ የሚቀር ምንም ገንዘብ አይኖርም ማለት ነው። ምንም ገንዘብ ከሌለ ምግብ ቤት ሄጄ በነፃ የሚሰጠኝ ስለሌለ ወይ ደግሞ ገዝቼ ቤቴ ምግብ ሰርቼ ማብላት የምችልበት ሁኔታ ስለሌለ የመጀመሪያው ቀን ውጤት ምንድን ነው የሚሆነው? ሳልበላ እውላለሁ ማለት ነው። ከዛ ይመሻል፣ ከዛ ይነጋል። በሚቀጥለው ቀንም ሳልበላ እውላለሁ፣ ይመሻል፣ ይነጋል። ሶስተኛ ቀን ይሆናል። ድሮ ድሮ ሶስተኛ ነው አራተኛ ክፍል ሆኜ ሳይንስ ትምህርት ስንማር እንደተማርኩት የማስታውሰው አንድ ሰው ሳይበላና ሳይጠጣ የሚኖረው እስከ ሶስተኛው ቀን ድረስ ይኖራል ይባላል። ስለዚህ ያው እስከ ሶስተኛው ቀን ድረስ ምግብ ሳልበላም ሳልጠጣም መኖር እችላለሁ ማለት ነው። ያው በመጨረሻ ግን ወደ ማታ ላይ መሞት አይቀርም፣ እሞታለሁ። ስለዚህ አየሽ አልኳት ልጅቷ፣ በቃ ለዘላለም ሳልበላና ሳልጠጣ እየተራብኩ እየተሰቃየሁ አልኖርም። ሞት ይመጣና ከዚህ ረሃብና ጥማት ስቃይ ይገለግለኛል እና የሚሆነው እንደዚያ ነው አልኳት። እንግዲህ ወደ ዋናው ይቺን ካልኩ በኋላ እንምጣና እንግዲህ በነገራችን ላይ በዚህ የኦዲዮ ፕሮግራም የመጀመሪያው ክፍለ ጊዜ ባቀረብኩት መግለጫ ላይ እንደጠቀስኩት ትውልዴና እድገቴ በኦርቶዶክስ ክርስትና እምነት ተከታይ በሆኑ ቤተሰቦችና ማህበረሰብ አካባቢ ስለሆነ አብዛኛዎቹን ሀሳቦችን ያሳደግኩትና ያዳበርኩት እነዚህን የክርስትና እምነት አስተምህሮዎችን፣ ታሪኮችን ከመጽሐፍ ቅዱስ እንዲሁም ከመጽሐፍ ቅዱስ ጋር ውጭ ደግሞ በክርስትና እምነት ላይ የተጻፉ የተለያዩ መጽሐፍቶችን በማጥናትና በመመርመር ነው። ከዚህ በተጨማሪ አብሳቤን ለማዳበር የረዳኝ የምዕራቡ ዓለም ፍልስፍናም ቢሆን በተለይም ከቅዱስ አውግስቲን ጀምሮ ያለው የፍልስፍና ታሪክ ስንመለከተው የፈላስፎች ታሪክ ከዚህ ከክርስትና እምነት አስተምህሮዎች ጋር በድጋፍም ሆነ በተቃውሞ ከፍተኛ ቁርኝት ያለው ነው። እናም ሀሳቤን ለመግለጽ ቀደም ብዬም ሆነ ወደፊትም የክርስትና እምነት አስተምህሮዎችን፣ ታሪኮችን መጥቀሴ አይቀርም። ስለሆነም ሀሳቤን ለመግለጽ ብዙን የክርስትና እምነት አስተምህሮዎችን ብጠቅስ ባክግራውንዴ ማለት ያደግኩበት አካባቢ እንዲሁም ሀሳቤን ለማዳበር ስመረምር የቆየሁበት የምዕራቡ ፍልስፍና ዘር ስም ቢሆን ከዚህ ክርስትና እምነቱ ጋር የክርስትና ሃይማኖቱ ጋር የተያያዘ በመሆኑ እንደሆነ አድማጮች እንድትረዱልኝ ይፈልጋለሁ። ይህን ካልኩ በኋላ ባለፈው ለምን ብቻ እንትሆን አለ ብሎ ካለኝ ወዳጄ ጋር ስንከራከር ወደ ነበረው እንመለስና ምን ብሎ ነው ያለው? እንደዚህ ብሎ ነበር ያለው፣ በዙሪያ ያለውን ነገር ልትቆጣጠረው አትችልም። ሁሉን ነገር አንተ እንደተመኘኸው አይሆንም። እንኳን እስከ አንተ ውጭ ያለውን ቀርቶ የራስህን ሰውነት እንኳን ልትቆጣጠረው አትችልም። ፍላጎትን እንደፈለግ ማሟላት አትችልም። ስለዚህ ታዝናለህ፣ ደስታን ትጣለህ፣ ትረበሻለህ ነበር ያለው። እንግዲህ ለምን ብለን እንጠይቃለን እኛ። ለምን ብለህ ስጠይቅ እንደዚህ ብሎ ሊመልስልህ ይችላል። እንዴት መሰለህ? ሰው ከስጋና ከነፍስ የተሰራ ነው። የሁለቱ ፍላጎት ተቃራኒ ነው። የስጋ ፍላጎት ወደ መጥፎና ወደ ክፉ ነው። ለራስ ጥቅም ማግኘት ሌላውን ሰው መጉዳት ነው። የነፍስ ምኞትና ፍላጎት ደግሞ የዚህ ተቃራኒ ነው። ሰው ከስጋና ከነፍስ ተለይቶ ሊኖር ስለማይችል ከዚህ ቅራኔ ራሱን ነፃ ሊያደርግ አይችልም።
ስጋህ መንፈሳዊ ፍላጎትን እንዳታሟላ እንቅፋት ይሆናል። መንፈስ በሌላ በኩል ስጋዊ ፍላጎትን እንዳታሟላ እንቅፋት ይሆናል። ስለዚህ ራስን መቆጣጠር አትችልም። ንጹህ ያልተበረዘና ያልተበከለ ደስተኛ የሚባል ነገር ልትሆን አትችልም። ይህ ቅሬና በአንተ ፍላጎት በአንተ ውሳኔ ሊፈታ የማይችል ነው ይላል። ለምን ሊፈታ አይችልም ብለህ ትጠይቃለህ። በቃ ፍጥረታችን እንደዚህ ነዋ ብሎ ይመልስልሃል። ማን ነው እንደዚህ አድርገን የፈጠረን ብለህ መጠየቅ አይቀርም። ያው ተያያዥነት ስላለው ፈጣሪ ነዋ ይላል። ፈጣሪ ነው ካለ ፈጣሪ ለማንኛውም ሰው የሚጠይቀው ነው ብዬ የምገምተው፣ እንዴት እንደዚህ ተቃራኒ ነገሮችን በውስጣችን አድርጎ ፈጠረን? እንዴት እንደዚህ አድርጎ ፈጠረን እንላለን ብለህ ትላለህ። ምክንያቱም እሱ ያልፈቀደው አንድም ነገር ሊሆን አይችልም የሚል መልስ ታገኛለህ። እንዴ እኔ ፈጣሪ ራሳችንን መቆጣጠር እንዳንችልና በቅራኔ እንድንወጠን አድርጎ የፈጠረ ፈጥሮን ነው የሚለውን መቀበል ይከብዳል ይከብደኛል እኔ ለራሴ። ግን ለምን ተብሎ ጥያቄ ሊቀርብ ይችላል። እኔ በእኔ ግምት እኔ የዚህ ዓለም ፈጣሪ የሚሆነው ፍጹም ጥሩ ነው ብዬ ነው የምገምተው። እናም እንዲህ ፍጹም ጥሩ የሆነ ፈጣሪ ለሚፈጥረው ጥሩ ነገር እንጂ ጥሩ ያልሆነ ነገር ሊያደርግ አይችልም። ስለሆነም የሰው ልጅ ያለመደሰቱና የስቃዩ ችግር ምክንያት የፈጣሪ አፈጣጠርና ፈጣሪ ነው እንደዚህ አድርጎ የሰራን ብሎ ለመቀበል ይከብደኛል። እንደኔ ሊሆን ይችላል ላይሆን ይችላል፣ ግን ቅዱስ አውግስቲን በሕይወት በነበረ ጊዜ ከሚቃወሙት የክርስትና እምነት ተከታዮች በኋላ መናፍቅ ተብሎ የተወገዙት ፔላጂየስ የሚባል ቄስ ነበረ እና የእሱ ተከታዮችም ፔላጂያውያን ተብሎ ይጠራሉ። በመጀመሪያ ያው የክርስቲያን ነበር፣ ግን በካቶሊክ ቤተክርስቲያን በኋላ መናፍቅ ተብሎ የተወገዘ ነው እና ይሄ ፔላጂየስ ለአንዲት በጻፈው ደብዳቤ ላይ እንደሚከተለው ብሎ ነበረ። እኛ የእግዚአብሔርን መንግስት የምንሰብክ ሰዎች የሁሉም ነገር የእውቀትም የሁሉም አዋቂና ፈጣሪ የሆነው እግዚአብሔር ሁለት ስህተቶችን እንደሰራ ጥፋተኛ እንደሆነ አድርገን እንሰብካለን። አንደኛው አለ አንደኛው የፈጠረውን ሰው ምን እንደሆነ የማያውቅ አድርገን፣ ማለትም እግዚአብሔር የፈጠረውን ሰው ራሱ እንደማያውቁ አድርገን ሲሆን፣ ሁለተኛው ደግሞ ሰዎች እንድናከብር እግዚአብሔር ሰዎች እንድናከብር የሰጠንን ትእዛዛቶች ራሱ እግዚአብሔር የፈጠረውን ሰው ተፈጥሮ ሳያውቅ ተፈጥሯችንን ሳያውቅ ያዘዛቸው አድርገን እናቀርባለን። ማለትም የሰው ልጅን ደካማነት ረስቶት ወይም ዘንግቶት ሰው ሊፈጽመው የማይችለውን ትእዛዛት እንዲፈጽሙ አድርጎ እንዳዘዘን አድርገን እናቀርበዋለን። እናም ከዚህ በመነሳት ፈጣሪ እኛን ከማዳን ይልቅ እኛን ለመቅጣት የሚፈልግ አድርገን አቅርበነዋል። ከእሱ እኛን ከፈጠረን ፈጣሪ በላይ የሰው ልጆችን የጥንካሬያችንን ደረጃ ማንም ሰው ሊያውቅ አይችልም። ከእግዚአብሔር ከፈጣሪ በላይ ማንም ሰው ሊያውቅ አይችልም። እንዲሁም በእኛ ውስጥ ያለውን የመቋቋም አቅም እሱ ከፈጠረን ከፈጣሪ እግዚአብሔር በላይ ለሚረዳ አይኖርም። እናም የማይቻለውን ነገር እንድንሰራ እግዚአብሔር አያዘንም አላዘዘንም። ምክንያቱም እሱ ፈጣሪ እግዚአብሔር ቀጥተኛና ትክክለኛ ነው። እናም ሰው ሊቋቋመው በሚችለው ነገር ቀጣዞን መስራት ስለማንችል አይቀጣንም፣ ምክንያቱም እሱ ቅዱስ ነውና ብሎ ነው የሚለው። ይህንን ያገኘሁት ሂስትሪ ኦፍ ክርስቲያኒቲ ከሚለው መጽሐፍ ቀደም ብዬ የጠቀስኩት መጽሐፍ ላይ ነው ያገኘሁት፣ የካቶሊክ ቄስ የጻፈው ማለት ነው። እንግዲህ ከዚህ በላይ ያው ስንከራከር ከነበረው ከመካሪያችን ጋር ስናደርገው በነበረው ውይይት እኔ የዚህ ዓለም ፈጣሪ የሆነ ፍጹም ጥሩ የሆነ ለፈጠረው ሰው ጥሩ ነገር እንጂ አሁን አንተ እንዳልከው መንፈሳዊና ስጋዊ ፍላጎታችንን እንዲቃረኑና እንድንስቃይ አድርጎ ፈጠረ የሚለውን መቀበል ያስቸግረኛል አይደለም ያልኩት፣ ልክ እንደ ፔላጂያስ። አሁን ለዚህ ምን ብሎ ይመልስልኛል? አትሳሳት ይለኛል። ፈጣሪማ የሰው ልጅ የስቃይ ምክንያት ሊሆን አይችልም። ወደ ሰው ልጅ ስቃይና ችግር እንዲመጣ ምክንያት የሆነው ሰይጣን ነው። ይህን መቼም አንተም ታውቀዋለህ። ሰይጣን እኮ ከፈጣሪ መላእክቶች አንዱ ነበረ።
ነገር ግን የፈጣሪን ሕግ በመጣሱ የተባረረ ነው። ይሄ ሰይጣን ነው እኛን ለስጋዊ ፍላጎታችን እናድር እያሳሳተ ደስታችንን እንዳናገኝ እንድንሰቃይ የሚያደርገው ብሎ ይመልሳል። ግራ ይገባህና እንዴት ነው ነገሩ? ቅድም የሁሉም ነገር ምክንያት ፈጣሪ ነው አላልከው ነበር እንዴ ብለህ ትጠይቃለህ። አዎ ብያለሁ ይልሃል። ምክንያቱም ብሏል። በአጭር ጊዜ ውስጥ ለማለት የፈለግኩት ፈጣሪ ሁሉንም የፈጠረ ነው ሰይጣንንም ጨምሮ ማለት ነው። ነገር ግን ሰይጣን የፈጣሪን ህግ እንዲጥስ ፈጣሪ አላደረገም። ሰይጣን ራሱን ህጉን በመጣስ ክፋት ወይም ኃጢአት ወደዚህ ዓለም እንዲገባ ያደረገ ብሎ ይመልስላል። አሃ ስለዚህ የክፋትና የኃጢአት ምንጭ ፈጣሪ አይደለም ማለት ነው እያለን ነው። አሁን አይደለም እያለን ነው። እንግዲህ አሁን ነገሩ ግልጽ ሆኖ ጥርት ብሎ እንዲገባ እና ስለምትፈልግ እንደዚህ ብሎ ይጠይቃል። ፈጣሪ የሁሉ ነገር ፈጣሪ ከሆነ ለምንድን ነው ታዲያ ሰይጣን እሱ ፈጣሪ የፈጠረውን ነገር ሲያበላሽና ሲያቆሽሽ ዝም ብሎ ለምን ያየዋል? ለምን አያስቆመውም? ብለህ ትጠይቃለህ። እና ምን ብሎ ይመልስልሃል? ፈጣሪማ ዝም አይልም። ወደፊት በፍርድ ቀን ባለ መጨረሻ ቀን ሰይጣንን ይቀጠዋል፣ ዋጋውን ያገኛል ይልሃል። ታዲያ እንደዚህ ከሆነ ትላለህ፣ ሰይጣን በመጨረሻ ቀን እስኪቀጣ ድረስ እኛ ሰዎች በሌለንበት ባላጠፋ ነው ለምን እንሰቃያለን? ምን አደረግን? ምንድን ነው ጥፋታችን? ለእኛ እኔ ለኃጢአታችን ሰይጣንን ኃላፊ ማድረግ ተገቢ አይመስለኝም። ምናልባት እኮ ሰይጣን እኮ ምናልባት ከብዙ ጊዜ በፊት ላጠፋው ጥፋት ይቅርታ ጠይቆ ይቅርታ ተደርጎለትም ሊሆን ይችላል። እና ምናልባት አሁን አንተ እና እኔ ስንከራከር ሰይጣን ነው እንደዚህ የሚያደርግን ስትል እንዲህ ሊል ይችላል። አይ ሰው እያየን ከሰማይ ቤት ወይ ደግሞ ከሆነ ቦታ እያየን፣ አይ ሰው እንዴት አይነት ፍጡር ነው ራሱን ለጥፋቱ ተጠያቂ እንደማድረግ በእኔ ላይ ያላክካል እንዴ እያለ ሊሆን ይችላል። የሆነ ከዚህ ጋር የተያያዘ ቀልድ እኮ አለ። የሆነ መነኩሴው ናቸው ተደብቀው እንቁላል ጠብሶ ሲበሉ ተገኝተው እንዴ ምን ነው እንዲህ ያደርጋሉ ሲባሉ፣ አይ ሰይጣን አሳሶ ነው አሉ ሲባል፣ ለካ አጅሬ ሰይጣን እዚያው አካባቢ ነበርና እንዲህ አለ ይባላል። እንዴ እኔ እንዲህ አይነት የእንቁላል አጣበስ ከዚህ ፊት አላውቅም፣ ገና ዛሬ ነው ያየሁት አለ ተብሎ እንደሰማ ነው ቀል ማለት ነው። ምንድን ነው ሁሉንም ነገር በሰይጣን ማሳበብ ተገቢ አይደለም የሚለውን ለመግለጽ ነች ይቺ ቀልድ የቀረበችው። እና የኔም ጥያቄ ከዛ ጋር የተያዘ ነው። ምናልባት ዛሬ ሰይጣን ይቅርታ ጠይቆ ሊሆን ይችላል የሚለውን ጠይቆ ሊሆን ይችላል ላልኩት፣ አይ መካሪያችን ወይ ደግሞ አብሮ ተሟጋቻችን ይላል፣ ሰይጣን ይቅርታ እንዲደረግለት ይጠይቅ አይችልም። ለምን አይጠይቅም? አይችልም፣ በፍጹም ሊሆን አይችልም ይልሃል። እንዴት ነው መልሱ? ሁሉ አይሆንም ነው እንዴ? አይቻልም ብቻ የሚል ትእዛዝ። ምን እያልክ ነው? እኔ የምናገረው ሁሉ ፍጹም እውነት ነው፣ አልሳሳትም፣ በቃ እኔም ብቻ ተቀበሉ እያልክ ነው ብለህ ትጠይቀዋለህ። አይ እንዲህ አይነት ጊዜ አንዳንዴ ምን ይላል፣ አንዳንድ ተከራካሪዎች ሲከራከሩ፣ አይ ቀልድ አያስፈልግም፣ ባንቀልድ ጥሩ ነው፣ በማይረባ ጥያቄ ለምን ጊዜያችን እናጠፋለን ብሎ ክርክሩ እንዳቃተ ለማስመለስ ወይስ ለማስመሰል ወይም ሊያጣጥል ሊሞክር ይችላል። ከዚያ ደግሞ ትንሽ ቆይና ምን መሰለ፣ የማይሆን ነገር የማይሆን ነው። ፈጣሪ እኛ ስንሰቃይ ለጊዜው ዝም የሚለው እኮ እኛን ለመፈተን ብሎ ነው ይላል። እንዲህ በቀላሉ አይረቱም እንደዚህ ሰዎች፣ ከአንዱ ዛፍ ወደ ሌላው ዛፍ እየዘለሉ ይሞግቷል። እኛም አንድ ጊዜ ጀምረንና መልቀቅ የለብንም። በየዛፉ ቢዘልም ስርስሩ እየተከታተልን የነፍሳችንን ጥያቄ ለመመለስ እስከ መጨረሻው አብረን መጓዝ አለብን። ስለሆነ ምን እንጠይቃለን? እና ምንድን ነው ያለው? እኛን ለመፈተን አይደል ያለው? እንዴ እኛን ለመፈተን ምናችን ነው የሚፈትነው? ለምን ይፈትነናል ብለህ ትጠይቃለህ። እኛን ለማወቅ ነዋ ብሎ ይመልስልሃል። ፈጣሪ ዘላለማዊ ሕይወትና ዘላለማዊትን ሞትን አዘጋጅቷል። ፈተናውን የሚያልፈው ዘላለማዊ ሕይወት ያገኛል። ፈተናውን ያላለፈ ደግሞ ዘላለማዊ ስቃይ ውስጥ ይገባል፣ ዘላለማዊ ሞትን ይሞታል። ስለዚህ ፈተናው ዘላለማዊ ህይወት የሚያገኘውን ለመለየት ነው ብሎ ይመልስልሃል። ይሄ ግራ የሚያጋባ ነገር ነው እና ነፍስህ ውስጥ እንደዚህ ብላ ልትመረምር ትችላለች። ሰው ከመፈጠሩ በፊት ወደዚህ ምድር መምጣት እንደሚፈልግ ተጠይቆ አመዛዝኖ
ፈተናውን ላልፍ እችላለሁ ብሎ አውጥቶና አውርዶ የሚመጣ ቢሆንና ፈተናውን ቢወድቅና ወደ ዘላለም ስቃይ ቢሄድ የሚያሳምን ነው። ነገር ግን እኛ ወደዚህ ዓለም ስንመጣ ስንፈጠር እንደዚህ ተጠይቀን አይደለም። ፈተናውን ስንወድቅ ደግሞ ወደ ዘላለም ስቃይና ሞት እንላካለን። ይህን እንዴት ነው የምንቀበለው? ምናልባት እኮ ስንፈጠር መፈጠር ትፈልጋለህ ወይ ተብለን ብንጠየቅ አንዳንዶቻችን መፈጠር አንፈልግም ብለን ራሳችንን ከመከራ ልናድን እንችል ነበር። ምክንያቱም ለዘላለም ከመሰቃየት ጨርሶ አለመፈጠር ይሻላል። ይህን ለጊዜው እንተውና እንደዚህ ብለን ለወዳጃችን ለመካሪያችን እንመልስለታለን። እስቲ ጉዳዩን በሌላ አቅጣጫ እንመልከተው። እንዳልከው ፈጣሪ እኛን የሚፈትነን ዘላለማዊ ሕይወት የምናገኘውን ለመለየት ነው ብለሃል። አዎ፣ አንድ የማይገባኝ ነገር አለ። ፈጣሪ ከሚፈትነን ለምን ከመጀመሪያውኑ ዘላለማዊ ሕይወት እንድንኖር አላደረገንም? ለምን አያደርገንም? ኃጢአተኛ ለመሆን እኮ ቢያንስ ክፉ ሀሳብ ሊኖር ያስፈልጋል። ከዚህ በበለጠም ይህን ክፉ ሀሳብ ልንተገብረው ይገባል። እኛ በተወለድንበት ዕለት የክፋት ሀሳብን ለመፍጠርም ሆነ ክፉ ተግባር ለመስራት አቅሙም የለንም። የቅጣት ምክንያት የሚሆነው ክፋት የሚሰራው በአካልም በመንፈስም አድገን አዋቂ ሰው ከሆንን በኋላ ነው። ስለሆነም ፈጣሪ እኛን ወደ ፈተናና መከራ ከሚያስገባን ለምን ዘላለማዊ ሕይወት እንድንኖር አያደርገንም? ልክ ነው። ለህሊና የሚያነስ ማንሳው ጥያቄ ነው። አልገባኝም፣ ለምንድን ነው እንደዚህ ያላደረገው ብዬ ጠይቃለሁ። ያልገባኝን ነገር ከገባው ሰው ጠይቆ መረዳት ተገቢ ስለሆነ ማለት ነው። ምክንያቱም ይሄ ደግሞ ወዳጃችን ደግሞ አውቃለሁ ብሎ ነው ሊያስረዳኝ የሞከረው። ስለዚህ የሚያውቅ ከሆነ እንዲያስረዳኝ ነው፣ እንዲህ ብሎ ሊመልስልኛል። ፈጣሪ እኮ የመጀመሪያውን ሰው የፈጠረ ጊዜ አሁን አንተ እንዳልከው ስቃይና መከራ የሌለበት በደስታ የሚኖርበት ገነት ውስጥ ነበር የሚኖረው። አየህ፣ ይመልስልኛል። እናም በቅዱስ መጽሐፍ እንደተመለከተው ሁሉም ነገር ተፈቅዶለት አንድ ነገር ብቻ ነበር የተከለከለው። በዚህ ገነት ማንኛውንም ነገር መብላት ትችላለህ፣ ከዚያች ክፉና ጥሩን ከምታሳውቀው የእውቀት ዛፍ ፍሬ ግን እንዳትበላ፣ ከእሷ ፍሬን የበላ ቀን ሞትን ትሞታለህ ተብሎ ነበረ። ስለዚህ ሰውን ሲፈጥረው እግዚአብሔር ገነት ውስጥ ነበር ያደረገው አንተ እንዳልከው። ታዲያ አንድ ቀን ሰይጣን መጣና አታለለው፣ አትብላ የተባለውን በላ፣ ከዘላለማዊ ሕይወት ቦታ ከገነት ተባረረ፣ መከራና ስቃይ የሕይወቱ ዕጣ ሆነ። ስለሆነም ቅድም እንዳልኩ የስቃዩ ምንጭ ሰይጣን ነው። ምክንያቱ ምን አደረገ? ሰውን ክፉና መጥፎ ነገርን እንዲመኝ አደረገው። ስለሆነም ሰውን ሰይጣን በየጊዜው እያሳሳተ ትክክለኛ ውሳኔ እንዳይወስን ያደርገዋል። ኃጢአት የሚባለውም ይሄ ነው። ስለሆነም ሰው ተመልሶ ወደዚያ ወደ ዘላለም ሕይወት ለመግባት ፈተና ማለፍ ይኖርበታል። ጥፋቱን የፈጸመው አንድ ሰው ነው። ለእሱ ኃጢአት ለምን ልጆቹ ይቀጣሉ ብለህ ልትጠይቅ ትችላለህ። ልጆቹ ሲወለዱ እኮ የአባታቸውን ኃጢአት ይወርሳሉ። ስለሆነም የሰው ልጅ የሚቀጣው እና ወደ ገነት የማይገባው ከውርስ በመጣ ኃጢአት ነው ብሎ ይመልስላል። ወዳጃችን ብዙ ምሽጎች አሉት። ከአንዱ ምሽግ ወደ ሌላው ምሽግ እየተሸጋገረ ለእምነቱ ይሞግታል። እኛም እስኪገባንና እስክንረዳ ድረስ መጠየቃችንን አናቆምም። ኃጢአት ይተላለፋል አይተላለፍም የሚለውን በተመለከተ አሁንም ፔላጂያኖች፣ ቀደም ብዬ እንዳልኩ ከአውግስቲያንያን የአውግስቲን ተከታዮች እና የፔላጂያን ተከታዮች ያደረጉት ክርክር አለ። የእነሱን ክርክር እስቲ ልጥቀሰው፣ ኦሪጂናል ሲን ስለሚባለው ማለት ነው። አውግስቲን እና የአውግስቲን ተከታዮች ምን ይላሉ? በዚያ ወሰን በሌለውና ጥልቀቱ በማይለካው ጥበቡ ፈጣሪ እግዚአብሔር የወሲብ መፈጸሚያ ብልቶችን የአዳም ኃጢአት ኦሪጂናል ሲን ከወላጅ ወደ ልጆች እንዲያስተላልፉ አድርጎ ነው የሰራቸው። የአዳም ኃጢአት ወደ ልጆቹ በወሲብ አማካኝነት ነው ከሰው ወደ ሰው የሚተላለፈው። ወንድ ሁሉ ሊቆጣጠረው በማይችል ሁኔታ ብልቱ ሲቆምበት መሳቀቁና ማፈሩ የሚያመለክተው ይህ ማፈሩና መሳቀቁ ቅጣት እንደሆነና ለዚህ ቅጣት ምክንያት የሆነውም አዳም እግዚአብሔርን ባለማክበር የፈጸመው ጥፋት መሆኑን እንዳይረሳ ነው።
እያንዳንድ ወንድ በህልሙ በማፍሰሱ ብልቱ ቆሞበት በማፍሰሱ አያፍርምን? አይሳቀቅምን? አሁን ያፍራል፣ ይሳቀቃል ብሎ ይከራከራል። እና አውግስቲን ተከታዮች ማለት ነው። የፔላጂያን ተከታዮች አንዱ የሆነው ጁሊያን ለዚህ እንደዚህ ብሎ መልሶ ነበረ። የሰው ልጅ በተፈጥሮ ኃጢአተኛ ነው በሚለው ለምን እንደማልስማማ ጠይቃችሁኛል፣ እንደሚከተለው መልሳለሁ። እውነት አይደለም። እንዲህ አይነቱ እምነት ትክክል ያልሆነና ቅንነት የጎደለው አስተሳሰብ ነው። ይህ አስተሳሰብ አለ ጁሊያን፣ ሰውን ሰይጣን ወይም ዲያብሎስ የፈጠረው እንደሆነ አድርጎ የሚያቀርብ ነው። ይህ እንግዲህ የክርስትና እምነት ተከታዩን የፔላጂያን ተከታይ ነው እንደዚህ የሚለው። ይህ አስተሳሰብ ሰውን እግዚአብሔር ፈጣሪ ፍጹም ቅን የሆነ ፍጹም ጥሩ የሆነ እግዚአብሔር የፈጠረው ሳይሆን መጥፎ የሆነ ሴጣን ዲያብሎስ የፈጠረ አድርጎ የሚያቀርብ ነው። ይህ አስተሳሰብ ማለትም ሰዎች ገና በእናታቸው ማኅፀን ሆነው ሳለ ጀምሮ ኃጢአትን የወረሱ ናቸው የሚሉ አስተሳሰብ የሰው ልጅ ነጻ ፈቃድ ያለው መሆኑን የሚክር ነው። በጣም የሚያሳፍረውና የሚያስጠላው ደግሞ ብልታችንን በአደባባይ እንዳይታይ መሸፈናችንን እንደ መልካም ነገር ከመግለጽ ይልቅ የዚህ ኃጢአታችን እያሳፈረን መሆኑን አድርጋችሁ እንደማረጋገጫ ማቅረባችሁ ያሳፍራል ይላል እና ጁሊያን ብሏል። ጁሊያን ክርክሩን ሲቀጥል እንዲህ አለ። ወሲብ እንደ ስድስተኛ የስሜት ህዋሳት ነው። እናም ለመልካምም ሆነ ለመጥፎ ዓላማ ሊውል የሚችል ኒውትራል ኤነርጂ ነው አለ። አውግስቲን ምን አለው ለዚህ ሲመልስ? የምርህን ነው? የአውግስቲን ያለው ነው። ያንተ ልምድ እንደሱ ነው? እናም ወሲብ ጥሩ ስለሆነ እንጂ እኔ እንደምለው ኃጢአት የሆነውን ወሲብን ለመቆጣጠር ቢሆን ኖሮ በወንድና ሴት መካከል ጋብቻን አታጸድቅም ነበር ማለት ነው አንተ እንደ ክርስቲያን ቄስ? እናም ወሲብ ባስፈለጋቸውና በተቃጠሉ ጊዜ ሁሉ ወሲብ እንዲፈጽሙ ትደግፍ ነበር ማለት ነው? እንዲህ ከሆነ ለምን እስኪመሹ ድረስ ጠብቁ ትላቸዋለህ? ያንተ የጋብቻ ህይወት ይሄ ከሆነ ይህንን ወረኛ ልማድን እዚህ ከኛ ፊት አታውረዋል። በተመሳሳይ ይህንን ያው ስቶሪ ኦፍ ክርስቲያኒቲ ከሚለው መጽሐፍ ላይ ነው የወሰድኩትና የበለጠ ለመረዳት እሱ መጽሐፍ ብታነቡት በዝርዝር ክርክራቸውን ታዩታላችሁ። አሁን እንግዲህ ይህን እንደ መግቢያ እንደ ከጠቀስኩኝ በኋላ መካሪያችን ስለ ኃጢአት መምጣት በተናገረው ላይ የማነሳቸው ጥያቄዎች ጋር ልግባ። አሉኝ ጥያቄዎች አንድ ሁለት ነጥቦችን አንስቷል መካሪያችን። የመጀመሪያው ነጥብ በመጀመሪያ ሰው ከኃጢአት ንጹሕ ሆኖ እንደተፈጠረ ይሁንና ሰይጣን አሳስቶ ዘላለማዊ ሕይወት ከሚያገኝበት ከገነት ተባሮ እንደወጣ የተናገረው አንደኛ ነጥብ ሲሆን፣ ሁለተኛው ኃጢአት ወደዚህ ዓለም የመጣው በሰይጣን ምክንያት እንደሆነ ነው። አዎ እዚህ ላይ ግልጽ ያልሆነልኝ ነገር አለ። አንደኛው በመጀመሪያ በሰማይ ቤት ባለው ገነትና በዚህ በመሬት መካከል ያለው ልዩነት ምንድን ነው? አሁን እንደገለጽክልኝ ከሆነ የመጀመሪያው ኃጢአት የተፈጸመው እዚያው ገነት ውስጥ ነው። እንደነገርከኝም ሰይጣን እዚያ ገነት ውስጥ መግባት ይችል ነበር ማለት ነው። ፈጣሪ ሰይጣንን ወደ ገነት እንዳይገባ አልከለከለውም። እዛም ገብቶ ስህተት አሰራቸው። ገነት ውስጥ መሬት ሳይሆን ገነት ውስጥ ሰይጣን ገነት ውስጥ መግባት ከቻለ በዚያ በገነት ውስጥ ኃጢአት አልነበረም እንዴት እንላለን? ኃጢአቱን እኮ የተሰራ የተባለው እዛው ገነት ውስጥ ነው። እናም ገነት የሚባለው ከዚህ መሬት በምን ይለያል? እንደነገርከኝ ሰው በዚህ መሬት ላይ የሚፈተነው ፈተናውን ካለፈ ከስቃይ ለመገላገልና ቀድሞ ወደ ነበረበት ገብቶ በሰላም እንዲኖር ነው። ይሁንና እዛም በሄደንም እኮ እባቡ ገብቶ ፈተናውን ፈትኖት ሰውን አሳሳተው። ስለዚህ በምንድን ነው የሚለየው? በገነትና በመሬት መካከል ያለው ልዩነት ምንድን ነው? እዛም ያሳስተዋል፣ እዚህም ያሳስተዋል። ስለዚህ ምንድን ነው ልዩነታቸው? ይሄ የመጀመሪያው ጥያቄ ነው። ሁለተኛ ነጥብ ደግሞ የሚከተለው ነው። እኛ ልጆች ኃጢአታችን ከአባታችን ወርሰናል ብለሃል። ይሄ ምን ማለት ነው? ይህ ማለት ኃጢአት የማድረግ ፍላጎትና ምኞት ወረስን ማለት ነው? ምኞቱን ፍላጎቱና ምኞቱን ወረስን ማለት ነው? ትርጉሙ ይሄ ከሆነ የእኛ መቀጣት ያለበት ኃጢአት ከፈጸምን በኋላ እንጂ በፊት ወይም ኃጢአት የማድረግ ምኞት ስላለን ብቻ አይደለም።
ምክንያቱም እንደነገርከኝ የሁላችንም አባት የሆነው የመጀመሪያው ሰው ከገነት የተባረረው ምኞት ስለነበረው አይደለም። ነገር ግን ምኞቱን መቆጣጠር አቅቶት ኃጢአቱን ከፈጸመ ፍሬውን ከበላ በኋላ ነው። ስለሆነም ኃጢአትን መውረስ ትርጉሙ ምኞቱንም ከሆነ እኛ ስንወለድ እንደ አባታችን በገነቱ ስኖረን ምኞታችንን መቆጣጠር አቅቶን ኃጢአቱን ስንሰራ ብቻ ነው መባረርና ከገነት መውጣት ያልነበረብን። እና ምኞታቸውን ተቆጣጥረው ደግሞ ኃጢአቱን ያልፈጸሙ ደግሞ እዚያው ገነቱ ውስጥ ሊቆዩ ይገባል ነበር ማለት ነው። ነገር ግን አሁን እንደምትለኝ ሆኖ የምናየው እንደዚህ አይደለም። ሁላችንም እዚህ መሬት ላይ ያለ ነው። ስለሆነም ኃጢአትን መውረስ ማለት ምኞቱን ፍላጎትን መውረስ አይደለም ነው የሚለው የተሳሳተ ትርጉም መሆኑ ነው። የተሳሳተ ትርጉም ነው ማለት ነው። ኃጢአትን መውረስ ማለት ምኞትን የኃጢአት ምኞት የኃጢአት ፍላጎት ነው ማለት አይደለም ማለት ነው። ቢሆን ኖሮ የፈጸም ነው ብቻ ነን ከገነት መባረር ያለብን። ስለሆነም ኃጢአትን መውረስ የሚለው ሌላ ትርጉም አለበት ማለት አለው ማለት ነው። ምናልባት እና አውግስቲን እንዳሉት ብንሆነው አባቱ ላጠፋው ጥፋት ልጅም ይቀጣል ማለት ብለን እንውሰደው። ትርጉሙ ይህ ከሆነ እኛ የምንቀጣው አባታችን ላጠፋው ጥፋት ነው ማለት ነው። ነገር ግን አባታችን ላጠፋው ጥፋት እኛ ለምን እንቀጣለን? ፈጣሪ አንዱ ላጠፋው ሌላውን ለምን ይቀጣል? ፔላጂያኖች እንደሚሉት እግዚአብሔርን ምንም አያውቅም ስህተተኛ ነው ብሎ እንደ መስበክ አይሆንም። ለምሳሌ በአንተና በእኔ መካከል ጥል ቢነሳና ይህንንም ልዩነታችንን በጉልበት ለመፍታት ብንወስንና አንተ እኔን ብትመታኝና ብታሸንፈኝ እኔም በአንተ በመደብደቤ የአንተን ልጆች በደበደባቸው ነው በመታቸው ትክክል ነው ወይ ብዬ ብጠይቅ ማንም ጤነኛ ያለው ሰው የእኔን ድርጊት ትክክል ብሎ አይቀበለውም። እንዴ አባትየው ላጠፈው ልጆቹን ለምንድን ነው የምትነካቸው ነው የሚለኝ። ነገር ግን ፈጣሪ ምንም እንደማያውቅ ለአባት ጥፋት ልጆቹን ሲቀጣ እንደ ታላቅ ብልህነት እያቀረብክልኝ ነው። ይሁንና ልክ ፔላጂያኖች እንዳሉ ሰውን የሚያስብና ሰው መልካም ነገር እንዲያደርግ የሚፈልግ ፈጣሪ በአባት ጥፋት ልጅ መቀጣት እንደሌለበት አያውቅም ማለት ማመን ያስቸግራል። በነገራችን ላይ በመጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 19-21 እንዲህ ይላል፣ እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሠራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትን የልጁን ኃጢአት አይሸከምም። የጻድቅምነት ጻድቅ በእርሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል። ለዚህ ምን ትመልስልኛለህ ብዬ ስጠይቃለሁ እና በዚህ ጥያቄ ምን አይነት መልስ ነው ይዞ የሚመልጣው የሚለውን በቀጣዩ ፕሮግራሜ የምንመለከተው ይሆናል። የዛሬው ፕሮግራሜን በዚሁ ያቆማለሁ። አመሰግናለሁ።